መልአክ የሚሰግዱለት የሚቀጠቀጡለት ተክብሩ እንደዋረደ እኛንም ወደደ። ሰውና እግዚአብሔር የታረቁበት የመጀመሪያው ምዕራፍ የተከፈተበት የክርስቶስ መወለድ ለሁላችን ትልቅ እኔ እንደ ንጻነት ነው ማየው። ፍቅር ተወልዶልናል። ፍቅር ተወለደ፣ ፍቅር ተወለደ፣ ፍቅር ተወለደ፣ ተሰማይ ወረደ። እና ከዛሬ 2000 ዓመት በፊት ስጦታ የተቀበልን ተወለደ፣ ተወለደ ያለም ፍቅር ይሄንን ከሚሉ ሰዎች በጣም ብዙ አጋንንቶች እየወጡ ነው። ሐዋርያ የሆኑ አገልጋዮች ውስጥ አጋንንት ገብቷል። አጋንንት ዱዌል የሚያደርገው የሚቀመጠው ደም ላይ ሰውት ላልኖር የሚችልባቸው ብዙ ነገሮች ነበር። ለምሳሌ በመጀመሪያ ጎርፎስ ነው የሚያቃ ሰውነቱ ሁሉ በቃ ልብሱ ሁሉ ትላትል በትላትል ሆኖ ባዶ ቦታ ልጅ መሬቱ እንዳለ ደም ነው። ቢላውን አወጣ ተኛዋል። ቢላውን ይዞ ሊገለይ ነበር ማለት ነው። አገልግሎቱ ላይም ደግሞ ያለው ብዙ ለመግደል የሚላኩ ክፉ መናፍስቶች በሰዎች ላይ ይመጣሉ። እኔ ፖለቲከኛ አይደለሁም። ሁላችንም ለሰላም አስተዋጽኦ እናድርግ። እግዚአብሔር አምላክ ኢትዮጵያንና ሕዝቦቿን ይባርክ። የእግዚአብሔር ቃልም ሲናገር አገልግሎቶች ልዩ ልዩ ናቸው ይላል እና ደግሞ እኔ ወጣቶችን በሚያነጽ መልኩ በወርሺፕ እና በዝማሪ እግዚአብሔርን እያገለገልኩ ነው። እግዚአብሔር ቅባቱን ስለቀባኝ በጣም ደስ ብሎኛል እና እናትና አባቴ በዚህ ደረጃ ላይ ስላደረሱኝ በጣም አመሰግናቸዋለሁ። I'm in the middle of it all.